እንደምን ሰነበታችሁ ተመልካቾች። ለዛሬ በ ከጥራት ጋርም በተያያዘ በአጠቃላይ በላይቭ ስትሪሙ ላይ ያሉ ክፍተቶችን በቀጣይ ለመሻሻል እሞክራለሁ። እዚሁ ላይቭ ስትሪም ላይ ያላችሁ በቻት ሩም ውስጥ ገብት ሙከራ ስለሆነ ብዙ ነገሮች ላይሳኩ ይችላሉ። ስለዚህ ያው በትዕግስትም እንደምጠብቁኝ ተስፋ አደርጋለሁ። እሺ እሺ ስለዚህ አንድ ጊዜ ኦፉኝ ይመለሳለሁ። እሺ አሁን ተመልሻለሁ። ስለዚህ ቻት ሩም ላይ ሀሳብ መስጠት ትችላላችሁ። ዛሬ የሚሆነው ፎከሲንግ ኦን ሲንግሊ ሬንፎርስድ ኤንድ ደብሊ ሬንፎርስድ አርሲ ቢም ሴክሽንስ እሺ ቅድም እንዳነሳሁት ዛሬ ትኩረት ምናደርገው ሲንግል ሬንፎርስድ እና ደብል ሬንፎርስድ ሬንፎርስድ ኮንክሪት ቢም ሴክሽንስ ይሆናል። እነዚህ ዲሪንግ ሬንፎርስድ ኮንክሪት ዲዛይን ኮርስ ላይ የምናውቃቸው ናቸው። ስፔሻሊ አርሲ 1 ላይ ማለት ነው። ሁለቱም ያላቸው ልዩነት ምንድን ነው? ቤዚካል ኢንጂነሪንግ አስፔክቱስ ምን ይመስላል የሚለውንም ለመመልከት ሞክራለሁ ማለት ነው። እንግዲህ ሲንግል ሬንፎርስድ የምንለው ቤዚካሊ አንድ ሬንፎርስድ ኮንክሪት የሆነ ቢም ብንወስድ ሁለት የተለያዩ ዞኖች ናቸው የሚኖሩት። ስፔሻሊ አንደር ቤንዲንግ ሞመንት ሲሆን ማለት ነው። ጀስት ቢም ላይ የሚመጡ ኢፌክቶች በሙሉ በቤንዲንግ ሞመንት የሚገለጹ ናቸው። ኢን አዲሽን ቱ ሼር ማለት ነው። ቤዚካሊ ቤንዲንግ ሞመንት ነው ኤክስፕሬስ የሚያደርጋቸው። ስለዚህ አንድ ቢም ክሮስ ሴክሽን ብንወስድ ሁለት ዞንስ ይኖሩታል ማለት ነው። ሁለት ክፍሎች ይኖሩታል። አንደኛው ኮምፕሬሽን ዞን የምንለው ነው፣ ኮምፕሬሲቭ ስትረስ የሚመጣበት ማለት ነው። ሌላኛው ቴንሽን ዞን፣ ቴንሳይል ስትረስ የምንለው ማለት ነው። እነዚህ ሁለቱ ዞኖች ደግሞ ምንም አይነት ስትረስ ስሜት ኮምፕሬሲንግ የሚሆን ቴንሽን ስሜት በማይሰማው በአንድ ላይን ይከፈላሉ። ይሄ ኒውትራል አክሲስ የምንለው ማለት ነው። ኒውትራል የሆነ ምንም አይነት ስትረስ ስሜት የማይፈጥርበት ማለት ነው። ቴንሽን ዞን እና ኮምፕሬሽን ዞን
በዚህ ላይ ስንከፍላቸው ዩዥዋሊ ቴንሽን ዞን የትኛው ነው ኮምፕሬሽን ዞን የትኛው ነው ሲባል ዩዥዋሊ ቴንሽን ዞን እንደ ቶፕ ፓርት አድርገን እናስበዋለን፣ ሶሪ ቦተም ፓርት አድርገን እናስበዋለን፣ ኮምፕሬሽን ዞን ደግሞ ቶፕ አድርገን እናስበዋለን። ይሄ አገላለጽ ግን ሁሉ ጊዜ እውነት አይደለም፣ ጥሩ አገላለጽም ተደርጎ የሚወሰድ አይደለም። አንድን ዞን ኮምፕሬሽን ዞን የሚያደርገው ኮምፕሬሲቭ ስትረስ ሲመጣበት ነው እንጂ ከላይ ስለሆነ ወይም ከታች ስለሆነ አይደለም። በአንጻሩ ደግሞ አንድ ዞን ቴንሽን ዞን የሚያደርገው ቴንሳይል ወይም ኢሎንጌት የሚያደርገው ወይም የሚስብ ስትረስ የሚጎትት ማለት ነው ስትረስ ሲመጣበት ነው እንጂ ከላይ ወይ ከታች ስለሆነ አይደለም። አንድ ቢም በሚፈጠርበት ሎድ አማካኝነት የነበረው ሆሪዞንታል አቀማመጡ እንደዚህ የሚታጠፍ ከሆነ ዛትስ አፕወርድስ የሚታጠፍ ከሆነ ማለት ነው። እንደዚህ የሚታጠፍ ከሆነ ከላይ ያለው ፓርቲክል እየተሰበሰበ ነው ማለት ነው። ከታች ያለው ፓርቲክል ኢሎንጌት እያደረገ ነው ማለት ነው። ይሄ ከላይ ያለው ኮምፕሬሽን ዞን ይባላል የሚሰበሰበው ማለት፣ ከታች ያለው ደግሞ ቴንሽን ዞን ይባላል ማለት ነው። በአንጻሩ ደግሞ አንድ ቢም ወደ ታች እንደዚህ የሚታጠፍ ከሆነ ዩዥዋሊ ሰፖርት አካባቢ የሚገጥመን ማለት ነው። ከላይ ያለው ኢሎንጌት ነው የሚያደርገው፣ ቴንሽን ዞን ይሆናል፣ ከታች ያለው ኮምፕሬሽን ዞን ይሆናል ማለት ነው። ስለዚህ ምን ማለት ነው? ከላይ ወይ ከታች መሆን ቴንሽን ዞን ኦር ኮምፕሬሽን ዞን ለማስባል በቂ ምክንያት አይደለም ማለት ነው። ዩዥዋሊ ስፓን አካባቢ ከሳፖርት ራቅ ያሉ አካባቢዎች ላይ ኮምፕሬሽን ዞን ከላይ ነው የሚሆነው፣ ቴንሽን ዞን ከታች ይሆናል። ሳፖርት አካባቢ ደግሞ ተቃራኒ፣ ኮምፕሬሽን ዞን ከታች ሲሆን ቴንሽን ዞን ከላይ ይሆናል ማለት ነው። ስለዚህ ኔጌቲቭ ሬንፎርስመንት የምንለውም ሳፖርት አካባቢ ሬንፎርስመንት ከላይ ስለምንሰጥ ፕሮቫይድ ስለምናደርግ ማለት ነው። ቢም ክሮስ ሴክሽን ቴንሽን ዞን ቴንሳይል ስትረስ የሚመጣበት ቴንሽን ዞኑን ብቻ በሬንፎርስመንት የምናጠናክረው ከሆነ ወይም ሬንፎርስ የምናደርገው ከሆነ ይሄ ሴክሽን ቴንሳይል ሲንግል ሬንፎርስድ ሴክሽን ይባላል ማለት ነው። ምክንያቱም አንድ ቢም ላይ ሁለት አይነት ስሜቶች ናቸው ኦር ስትረስ ናቸው የሚመጡት ብለናል፣ ኮምፕሬሲቭ ስትረስ እና ቴንሳይል ስትረስ። ኮምፕሬሲቭ ስትረሱን ኮንክሪት ይሸከመዋል፣ ኮምፕሬሽን ዞን ላይ ያለው ኮንክሪት ማለት ነው። ቴንሳይል ስትረሱ ግን ኮምፕሬሽን ዞን ላይ ያለው ኮንክሪት አይሸከመውም። ለምን? እንደምናውቀው የኮንክሪት ማቴሪያል ቴንሳይል ስትሬንግዙ በጣም በጣም ትንሽ ስለሆነ ማለት ነው። ስለዚህ ቴንሽን ዞን ላይ ብቻ የሄድን ሬንፎርስመንት ምናስገባ ከሆነ ቴንሽን ዞኑ ሬንፎርስድ ይሆናል። ሬንፎርስመንት ያለው ቴንሽን ዞን ላይ ብቻ ነው ማለት ነው፣ ኮምፕሬሽን ዞን ላይ የለም። ስለዚህ አንዱ ዞኑ ላይ ብቻ ሬንፎርስመንት ስላለ የዚህ ክሮስ ሴክሽን ስያሜ ሲንግሊ ሬንፎርስድ ክሮስ ሴክሽን ይባላል ማለት ነው። ኦኬ እንግዲህ ዩዥዋሊ ፕራክቲካሊ ሳይት ላይ ስንሄድ ሲንግሊ ሬንፎርስድ ክሮስ ሴክሽን ኦር ብሉፕሪንት ዲዛይን አውትፑት ላይ ብትመለከቱ ሲንግል ሬንፎርስድ ክሮስ ሴክሽን ሆኖ አንድ ዞን ላይ ብቻ ሬንፎርስመንት ያለው ሌላኛው ዞን ላይ ሊንጉዊስቲካል ሬንፎርስመንት የሌለው አታገኙም። ይሄ ማለት ግን ኮምፕሬሽን ዞኑ ላይ የሚሰጠው ሬንፎርስመንት ልክ ቴንሽን ዞን ላይ ፕሮቫይድ እንደምናደርገው ሬንፎርስመንት ዲዛይን ተደርጎ ካልኩሌት ተደርጎ የተገኘ ሬንፎርስመንት ነው ማለት አይደለም። አንድ ሬክታንጉላር ቢም እንኳ ብንወስድ ቢያንስ ሬክታንጉላር ሼፕ ያለው ቢምን ሎድ እንዲሸከም ተደርጎ ታስቦ ሳይሆን ቅድም እንዳልኩት ስቲረፖች በአገባው እንዲቀመጡ ሬንፎርስመንቶች በአገባ ቦታቸው እንዲይዙ እና አጠቃላይ ደግሞ ቢም ክሮስ ሴክሽኑ የተፈለገው ሼፕ እንዲኖረው እስከሆነ ድረስ ኖሚናል ሬንፎርስመንት ስንላቸዋለን እንጂ እንደ ዲዛይን አውትፑት ሬንፎርስመንት አንቆጥራቸውም። ስለዚህ ፕሮቫይድ ነው የምናደርጋቸው እንጂ የዚህን ያህል ብረት መጣልኝ በዚህ ፕሮቫይድ ላደርግ እንደዚህ ብለን አይደለም ኮምፕሬሽን ዞን ላይ የምንሰጠው። በዚህ ሂደት ኖሚናል ለማሰር ብቻ ኦር ፕሌስ ለማድረግ ብቻ ኮምፕሬሽን ዞን ላይ ሬንፎርስመንት የምናስገባ ከሆነ ቴንሽን ዞን ላይ ነው በዋናነት ሬንፎርስመንት የሰጠ ነው ማለት ነው። ስለዚህ ይሄ ሲንግሊ ሬንፎርስድ ክሮስ ሴክሽን ይባላል ማለት ነው። ኦኬ በአንጻሩ ደግሞ ደብል ሬንፎርስድ ክሮስ ሴክሽን የምንለው የዚህ የሲንግል ሬንፎርስድ ከሆነው ኤክስቴንድ ያደረገ ነው። ቴንሽን ዞኑ ላይ ግድ ነው ሬንፎርስመንት መኖር አለበት፣ ይኖራል። ግን ከቴንሽን ዞን በተጨማሪ ኮምፕሬሽን ዞን ላይም ሬንፎርስመንት ሆን ብለን ካልኩሌት አድርገን አስፈልጎን ሎድ እንዲሸከም ማለት ነው የምናስገባ ከሆነ ይሄ ቢም ክሮስ ሴክሽን ቴንሽን ዞኑ ቴንሳይል ሬንፎርስመንት አለው፣ ኮምፕሬሽን ዞኑ ደግሞ ኮምፕሬሲቭ ሬንፎርስመንት አለው። ስለዚህ ሁለት ቦታ ሁለት ዞን ላይ ሬንፎርስመንት ስላለው
ሴክሽኑ ደብሊ ሬንፎርስድ ይባላል ማለት ነው። እንግዲህ ተመልካቾች እዚህ ላይ ኮምፕሬሽን ዞን ላይ የሚገባው ሬንፎርስመንት ቢሆንም የሚሸከመው ግን ቴንሳይል ስትረስ ሳይሆን ኮምፕሬሲቭ ስትረስ ነው። ለምን? ዞኑ ወይም ቀጠናው የኮምፕሬሲቭ ዞን ነው። ኮምፕሬሽን ዞን ላይ ያለ የትኛው ማቴሪያል የሚመጣበት ስሜት ኮምፕሬስ የሚያደርግ የሚገፋ ነው እንጂ ቴንሳይል ኦር ኢሎንጌት የሚያደርግ አይደለም። ስለዚህ ኮምፕሬሽን ዞን ላይ ሬንፎርስመንት ምናስገባ ከሆነ የሚሸከመው ኮምፕሬሲቭ ስትረስ ነው ማለት ነው። ስለዚህ ኮምፕሬሽን ዞን ላይ ሬንፎርስመንቱ ኮምፕሬሲቭ ስትረስ እንዲሸከም ምናስገባ ከሆነ፣ ቴንሽን ዞን ላይ ደግሞ ኦብቪየስሊ ቴንሳይል ሬንፎርስመንት ምናስገባ ከሆነ ሁለቱም ዞኖች ላይ ዲዛይን ተደርገው የመጡ ሬንፎርስመንትስ ገብተዋል ማለት ነው። ስለዚህ ሁለቱም ዞን ላይ ሬንፎርስመንት ያለው ክሮስ ሴክሽን ደብሊ ሬንፎርስድ ቢም ክሮስ ሴክሽን ይባላል ማለት ነው። ዋት ዘ ኒድ ፎር ደብሊ ሬንፎርስድ ክሮስ ሴክሽን ምንድን ነው? ወደ ከሲንግል ሬንፎርስድ ወደ ደብሊ ሬንፎርስድ ክሮስ ሴክሽን እንድንሄድ የሚያደርገን የሚለውን የተወሰነ ብንመለከት ጥሩ ይሆናል። ዩዥዋሊ አርክቴክቸራል ኢንጂነሩ የቢማችን ዴብስ ሊገድበው ይችላል። ዊድዝ ኦር ዴብስ ቤዚካሊ ግን ዴብዙን ሊገድበው ይችላል። ዴብዙ ከዚህ በላይ ማለፍ የለበትም ብሎ ሊገድብ ይችላል። በዚህ ሁኔታ እዛ ዴብዙ ሊሚት የተደረገው ቶታል ዴብዙ ማለት ነው ቢም የሚሸከመው ሎድ ደግሞ በጣም ትልቅ ሊሆን ይችላል። ከዛ የተነሳ በዛ ዴብስ ቢሙ የሚመጣበትን ሎድ ይቻል ስንል ኮምፕሬሲቭ ስትሬንግዙ ሊያንስብን ይችላል ማለት። ስለዚህ ኮምፕሬሲቭ ስትሬንግዙ በማነሱ ምክንያት ኮምፕሬሲቭ ስትሬንግዙን ማሳደግ የምንችልበት መፍትሄ ወደ መፈለግ እንሄዳለን ማለት ነው። አንደኛው ዳይሬክት ፎርዋርድ የሆነው ሳይዝ ኦፍ ዘ ቢም መጨመር ነው። ሳይዝ ኦፍ ዘ ቢም ግን ተከልክለናል፣ ወይ አርክቴክቸራል ፖይንት ኦፍ ቪው በሌላ ሊሚቴሽን ሳይዙን መጨመር አንችልም ማለት ነው። ሁለተኛው አማራጭ ደግሞ ግሬድ ኦፍ ኮንክሪት ማሳደግ ማለት ነው። ለምን? ኮምፕሬሲቭ ስትሬንግዙ ነው ያነሰብን። ሻል ያለ ግሬድ ኦፍ ኮንክሪት ከተጠቀም ኮምፕሬሲቭ ስትሬንግዙ ስለሚጨምር ማለት ነው። ለምሳሌ በሲ25 ዲዛይን የሚደረግ ከሆነ በሲ30 ብናደርገው ሴክሽኑ ሳንጨምር ግን ኮምፕሬሲቭ ስትሬንግዙ ይጨምራል። ይሄ ግን የዛን ያህልም ላያሳድግልን ይችላል፣ ኦር ላንመርጠውም እንችላለን ማለት ነው። ሶስተኛውና በጣም የተሻለው መፍትሄ ደግሞ ምንድን ነው? ያ የተሰጠን ሴክሽን እንዳለ ሆኖ ኮምፕሬሽን ዞን ላይ ከኮንክሪት የተሻለ ኮምፕሬሲቭ ስትረስ መሸከም የሚችል ማቴሪያል መጨመር ይሆናል ማለት ነው። እንደምታውቁት ተመልካቾች ሬንፎርስመንት በኮምፕሬሽንም በቴንሽንም የመሸከም አቅሙ ተመሳሳይ ነው፣ ኦር ስትሬንግዙ ተመሳሳይ ነው ማለት ነው። ስለዚህ ኮምፕሬሽን ዞን ላይ አንድ ሬንፎርስመንት ብንጨምር ኮምፕሬሽን ዞን ላይ ካለው ብዙ ኮንክሪት ከሚሸከመው ኮምፕሬሲቭ ስትረስ የተሻለ ስትረስ መሸከም ይችላል ማለት ነው። ስለዚህ በዚህ ሂደት ኮምፕሬሽን ዞን ላይ ሬንፎርስመንት በማስገባት ኮምፕሬሲቭ ስትሬንግዝ ኦፍ ዘ ኮምፕሬሽን ዞን ማሻሻል ይቻላል ማለት ነው። ስለዚህ ኮምፕሬሽን ዞን ላይ ሬንፎርስመንት የሚገባበት አላማ የኮምፕሬሲቭ ስትሬንግዙን የኮንክሪት ኮምፕሬሽን ስትሬንግዝ ከፍ ለማድረግ ኮንክሪቱ አይደለም ከፍ የሚለው ግን የኮምፕሬሽን ዞኑ ኮምፕሬሲቭ ስትሬንግዝ ማሳደግ ነው፣ ሬንፎርስመንት በመጨመር ማለት ነው። ይሄ ነው ዋናው አስፈላጊነት ማለት ነው። ኦኬ፣ ምንድን ናቸው ሁለት መሰረታዊ ልዩነቶች እስኪ እናንሳ፣ በሲንግል ሬንፎርስድ እና ደብል ሬንፎርስድ ክሮስ ሴክሽን። ሲንግል ሬንፎርስድ ክሮስ ሴክሽን ቴንሽን ዞኑ ላይ ብቻ ሬንፎርስመንት ይኖረዋል፣ የዲዛይን አውትፑት ሆኖ ማለት ነው። በፕራክቲካል ፖይንት ኦፍ ቪው ቅድም እንዳልኳቸው ኖሚናል ፕሮቪዥን ብለን ኮምፕሬሽን ዞን ላይም ለማሰሪያ እንደምንጠቀምባቸው ይኖራል። ግን ቤዚካሊ ኳልኩሌት አድርገን የምናገኘው ግን አንድ ዞን ላይ ብቻ ነው። ደብል ሬንፎርስድ ግን ቴንሽን ዞን ላይ ቴንሳይል ስትረስ የሚሸከም፣ ኮምፕሬሽን ዞን ላይ ደግሞ ኮምፕሬሲቭ ስትረስ የሚሸከም ሬንፎርስመንት ፕሮቫይድ እናደርጋለን ማለት ነው። ሁለተኛው መሰረታዊ ሀሳብ ሲንግሊ ሬንፎርስድ ክሮስ ሴክሽን ላይ ቴንሽን ዞን ላይ ብቻ ነው ሬንፎርስመንት ያለው ብለናል። ኮምፕሬሽን ዞን ላይ የሚመጣውን ኮምፕሬሽን ስትረስ የሚሸከም ኮንክሪት ብቻ ነው። በሲንግል ሬንፎርስድ ክሮስ ሴክሽን ኬዝ ኮምፕሬሽን ዞን ላይ የሚመጣውን ስትረስ የሚሸከመው ኮንክሪቱ ብቻ ነው። በደብል ሬንፎርስድ ቢም ክሮስ ሴክሽን ኬዝ ግን ኮምፕሬሽን ዞን ላይ ያለውን ስትረስ የሚሸከመው ኮንክሪቱ እንዳለ ሆኖ በተጨማሪ ሬንፎርስመንት ነው። ስለዚህ ደብል ሬንፎርስድ ጊዜ ሁለት የተለያዩ ማቴሪያልስ ኮምፕሬሽን ስትረስ ይሸከማሉ፣ ኮምፕሬሽን ዞን ላይ ገብተው ማለት ነው። አንዱ ኮንክሪት ነው ኦብቪየስሊ፣ ሁለተኛው ደግሞ ለዚህ ፐርፐስ ተብሎ በዲዛይን ፕሮቫይድ የሚደረግ ሬንፎርስመንት ይሆናል ማለት ነው። እንግዲህ ተመልካቾች የሲንግል ሬንፎርስድ እና ደብል ሬንፎርስድ ልዩነት መሰረታዊ ልዩነታቸው ይሆናል። ግን በሌላ አገላለጽ ደግሞ ዋዝ ኒድ ፎር ጎይንግ ፎር ደብል ሬንፎርስ የሚለው በሌላ አገላለጽ ለመግለጽ ያህል
እንደሚታወቀው ሶስት አይነት ፌለር ታይፕስ ወይ አይነቶች አሉ። እነዚህ ባላንስድ ፌለር፣ ቴንሽን ፌለር እና ኮምፕሬሽን ፌለር የምንላቸው ናቸው። ባላንስድ ፌለር የምንለው ኮምፕሬሽን ዞኑ ክራሽ ሲያደርግ አቅሙን ጨርሶ ማለት ነው። ቴንሽን ዞኑ ደግሞ ይልድ ሲያደርግ፣ ቴንሽን ዞኑ ማለት ሬንፎርስመንት ማለት ነው። ሬንፎርስመንቱ ቴንሽን ዞን ላይ ያለው ሬንፎርስመንት ይልድ ሲያደርግና ኮምፕሬሽን ዞን ላይ ያለው ኮንክሪት ክራሽ ሲያደርጉ በተመሳሳይ ሰዓት የሚያደርጉ ከሆነ ይሄ ባላንስድ ፌለር ይባላል ማለት ነው። ይሄ ማለት ከፌል ሲያደርግ ያ ስትራክቸር ከኮምፕሬሲቭ ስትሬንግዝም ከቴንሽን ስትሬንግዝ ሳንጠቀምበት የባከነ የለም። ሁለቱም ኢኳሊ አቅማቸውን ጨርሶ ነው ፌል ያደርጉ። ስለዚህ በቲዮሬቲካል ፖይንት ኦፍ ቪው ባላንስድ ፌለር ኢኮኖሚካል ይመስላል ማለት ነው። ሁለተኛው ፌለር ታይፕ ኮምፕሬሽን ዞን ነው። ይሄ ማለት ደግሞ የኮምፕሬሽን ዞን ላይ ኮምፕሬሽን ፌለር ነው። ይሄ ማለት ኮምፕሬሽን ዞን ላይ ያለው ኮንክሪት የኮምፕሬሲቭ ስትረስ የመሸከም አቅሙ ጨርሶ ክራሽ ካደረገ ቴንሽን ዞን ላይ ያለው ሬንፎርስመንት ይልድ ከመድረጉ በፊት ኮምፕሬሽን ዞን ላይ ያለው ሬንፎርስመንት ቀድሞ ክራሽ ካደረገ ፌለሩ ኮምፕሬሽን ፌለር ይባላል። ወይ ደግሞ ኮምፕሬሲቭ ስትረሱ በማነስ የመጣ ኮምፕሬሲቭ ስትሬንግዙ ይቀርታ በማነስ የመጣ ፌለር ነው ማለት ነው። ይሄ ብሪትል ታይፕ ኦፍ ፌለር ይባላል። ባላንስድ ፌለርም ያው ብሪትል ታይፕ ኦፍ ፌለር ነው። ይሄ ማለት ምን ማለት ነው? ኮንክሪቱ ያው እንደ ዝናብ ነው የሚወድቀው ማለት ነው። ሬንፎርስመንቱ ፌል ስላላደረገ ቀድሞ ፌል ስላደረገ ይሄ ደግሞ ብሪትል ፌለር ነው። ሂማን ላይፍም ሆነ ንብረትም ሴቭ ለማድረግ የሚመች አይደለም ማለት ነው። ሶስተኛው ግን ቴንሳይል ፌለር የምንለው ኮንክሪት ኮምፕሬሽን ዞን ላይ ያለው ኮንክሪት ክራሽ ከማድረጉ በፊት ስትሬንግዙን ከመጨረሱ በፊት ቴንሽን ዞን ላይ ያለው ሬንፎርስመንት ይልድ የሚያደርግ ከሆነ ማለት ነው። ስለዚህ በዚህ ሂደት ቀድሞ ያነሰው ቀድሞ ፌል የሚያደርገው በቴንሳይል ዞኑ አማካኝነት የሚመጣ ፌለር ነው የሚሆነው። ይሄ ደክታይል ታይፕ ኦፍ ፌለር ይባላል። አትሊስት ሬንፎርስመንቱ ክራሽ ስለኮንክሪቱ ክራሽ ስለማያደርግ ሬንፎርስመንቱ የመቅጠን የመጣመም ነው ማክሲመም የመበጠስ ነገር ይገጥማል። ግን ተበጥሶ ይንጠለጠላል ማለት ነው ኮንክሪቱ ካስ ስለተደረገ ሬንፎርስመንቱ እንጂ እንደ ብሪትል ፌለር ኮንክሪቱ አይወድቅብንም ማለት ነው። ስለዚህ ተመልካቾች ዩዥዋሊ ሰስፔንድድ ስትራክቸርስ ልክ እንደ ቢምና እንደ ስላብ የመሳሰሉ ስትራክቸርስ ዲዛይን ሲደረጉ ቴንሳይል ፌለር እንዲኖራቸው ተደርጎ ነው ዲዛይን ደረጉ። ይሄን ያመጣሁበት ምክንያት ምንድን ነው? ወደ ደብል ሬንፎርስድ ኬዝ የምንሄድበት ኮምፕሬሽን ዞን ላይ ያለው ኮንክሪት ኮምፕሬሲቭ ስትሬንግዙ አናሳ ሲሆን ነው። የሚመጣውን ሎድ ማስተናገድ ሳይችል ሲቀር ኮምፕሬሲቭ ስትሬንግዙን ሞዲፋይ ለማድረግ ነው ብለና ሬንፎርስመንት ነው ፕሮቫይድ የምናደርገው። ለምን? ለምሳሌ C25 ኮንክሪት ቢኖራችሁና ዲዛይን ስትሬንግዙ 11.33 ሜጋ ፓስካል ነው። S300 ቴንሽን ኮንክሪት ሬንፎርስመንት ስትሬንግዝ ቦስድ ዲዛይን ስትሬንግዙ 260.87 ሜጋ ፓስካል ነው። ይሄ ማለት ኮንክሪቱ ኮምፕሬሲቭ ስትሬንግዝ 20 እጥፍ በላይ አንድ ሬንፎርስመንት በመጨመር ኮምፕሬሽን ዞን ላይ ስትሬንግዙን በጣም ማሻሻል ይቻላል ማለት ነው። ኮምፕሬሲቭ ስትሬንግዝ ዛስዋይ ሬንፎርስመንት ተመራጭ የሚሆነው ማለት ነው። ስለዚህ ኮምፕሬሲቭ ስትሬንግዙ ስላነሰ ኮምፕሬሽን ዞን ላይ ሬንፎርስመንት ሲንጨምርበት ደብል ሬንፎርስድ ይሆናል፣ ኮምፕሬሲቭ ስትሬንግዙ ከፍ ይላል ማለት ነው። ይሄ ማለት ምን ማለት ነው? ኮምፕሬሲቭ ስትሬንግዙ አነሰ ማለት ያ ቢም ሎድ ብናደርገው በኮምፕሬሽን ፌለር ፌል ያደርጋል ማለት ነው። እሺ ከዚህ ከፌለር ታይፑ ጋር ማያያዝ የፈለኩት በዚህ ነው። ስለዚህ ወደ ደብል ሬንፎርስድ አንድ ሴክሽን ሄደ ማለት ኮምፕሬሽን ፌለር እንዳይኖረው ከለከል ነው ማለት ነው። ለምን? ኮምፕሬሲቭ ስትሬንግዙ ስላነሰ ነበረ ወደ ደብል ሄድ ነው። ኮምፕሬሲቭ ስትሬንግዙ ለማሳደግ እና ቀድሞ ከኮንክሪቱ ይልቅ ሬንፎርስመንቱ ቴንሽን ዞን ላይ ያለው ሬንፎርስመንት ቀድሞ ከኮምፕሬሽን ዞን ላይ ካለው ኮንክሪት ይልቅ ቀድሞ ፌል እንዲያደርግ የማስቻል ሂደት ስለሆነ ማለት ነው። እና ደብል ሬንፎርስ ስንል ኢንዳይሬክትሊ ከኮምፕሬሽን ፌለር የማምለጥ ስትራቴጂ ተደርጎ ሊወሰድ ይችላል ማለት ነው። እንግዲህ ተመልካቾች ለዛሬ የያዝኩት ይሄንን ይመስላል። ቅድም እንዳልኳችሁ የመጀመሪያ ቪዲዮ ነው፣ ላይቭ ስትሪም ሊሆነ ማለት ነው። ሶ አይ አም ቬሪ ሃፒ ቱ ካም አፕ ዊዝ አዲሽናል ቪዲዮስ ኢፍ ዩ አር ሃቪንግ ሞር ኢንተራክሽን ስፔሻሊ ኢን ዘ ቻት ሩም ኢፍ ዩ አር ሼሪንግ ቱ ዩር ፍሬንድስ and informing to subscribe to the Innamaru Johannes channel. Amasagnallahu. Salamun.